ጤና ይስጥልኝ የወሬት ትምህርት ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሬት ትምህርት ክፍል 24ቱን የአይሁዳውያንን ቅዱሳት መጻሕፍት ተከታታይና መደበኛ ትምህርት ይሆናል። ዛሬ የምንማረው የወሬት ትምህርት ክፍል ዘፍጥረት ምዕራፍ 12 ከቁጥር 14 ጀምሮ ይሆናል ማለት ነው። ይህም ሲቀጥል እንዲህ ይላል፣ ወይሂ ክቦ አብርሃም ምጽራይማ በይሩ ሀምጽሪም የታይሻ ኪያፋ ሄ ምዖድ። ምን ማለት ነው? አብርሃም ወደ ግብፅ ቦርደር ላይ እንደደረሰ የግብፅ የቦርደር ወይም ምን ይባለው የግብፅና የእስራኤል ሀገር የከናን ምድር መለያያ ቦታ ላይ እንግዲህ ያው ፍተሻ አለ። እዚያ ላይ ማንም ይገባ ማንም ይወጣ ተብሎ የሚፈተሽበት አለ። ከዚያ ላይ ሲደርሱ እነዚህ ግብጾች ሳራን አዩዋት አለ ማለት ነው። ስለዚህ ሳራ እጅ በጣም ቆንጆ ነበረች እና አዩዋት አሉ። በዚህ ጊዜ ባይሩ ኦታ ሳሬ ፐሮ። ከዚያ በኋላ ጥያቄ ሚኒስትሮች ከዚያ ምን ስራ ይሰራሉ ነው። መጀመሪያ ሚጽሪም አዩዋት እነዚህ ማነው መግባት ያለበት ማነው መውጣት ያለበት የሚለው የሚፈትሹ ፓስፖርት ለዚህ የሚፈትሹት አሉ። እነሱ አዩዋት። ከዚያ በኋላ ይህችን ሲያ ጊዜ ማንን ጠሩ? ሚኒስትሮችን ጠሯቸው፣ ወደ አለቆቻቸው ማለት ነው። ከዚያ በኋላ እነዚያ ሚኒስትሮች ደግሞ እንደዚህ አሉ፣ ባይሩ ኦታ ሳሬ ፓርኦ በይሃልሉ ኦታ ኤልፓሮ በቱካ ከኢሳ ቤት ፓሮ። እነዚህ ደግሞ ሚኒስትሮች፣ የፈሮን ሚኒስትሮች ይችን ሴት ካዩ ጊዜ እጅ በጣም አደነቋት። ይህች ሴት የምትገባው ለንጉሱ ብቻ ነው በማለት እንዳደነቋት እና ከዚያ መጨረሻ ላይ ወደ ንጉሱ ወደ ፈርዖን እንደወሰዷት ይነግረን ማለት ነው። አብርሃም ይህ ያልጠበቀው ነገር ነው። አብርሃም የጠበቀው ግብጾቹ አንቺን ባዩሽ ጊዜ፣ ቆንጆ ሴት መሆንሽን ባዩ ጊዜ እነሱ መውሰዳቸው አይቀርም። ስለዚህ አንቺ ከመውሰዳቸው በፊት እኔን መጀመሪያ ይገሉልኛል፣ ከዚያ በኋላ አንቺን እንትን ይሉሻል። ነገር ግን አንቺን የምታያቸው እህቴ ነው በይ። በዚህን ጊዜ እኔ ስጦታ አቀበላለሁ፣ አንቺም ትድኛለች። ምክንያቱም በህጉ መሰረት አንድ ሰው እህት ናት። አዎ እንግዲያ እንደዚያ ከሆነማ ይህን ያህል እንሰጥሃለን፣ ምንደው የእጅ መንሻ የምትፈልገው ተብሎ ስጦታ ይቀበለ ማለት ነው። ስለዚህ ከዚያም ይቀበለ ከዚያም ይቀበለ ከዚያ በኋላ እርስ በርሳቸው ይጣላሉ እንጂ ይችን ሴት ሊያገኟት አይችልም። እና ይሄ አብርሃም ሀሳብ ነው ማለት ነው። ግን ያላሰበው ነገር ምንድን ነው? አብርሃም ፈርዖን እንደሚያገኛት ወይም እንደሚወሰድ ያልጠበቀው ነገር ነው ማለት ነው። ምክንያቱም ፈርዖን ወንድሟ ነው ወንድሟ አይደለም ብሎ የመጠየቅ ግዴታ የለበትም። የፈለገው ማድረግ ይችላል። ከፈለገ መውሰድ ይችላል፣ ካልፈለገ መውሰድ ይችላል። ስለዚህ የሚጠይቀው ማንም የለም ማለት ነው። ስለዚህ ፈርዖን መውሰድ ስለሚችል ያ ሆነበት ማለት ነው። ከዚያ በኋላ ወለአብርሃም የቲ ባቡራ በሂሎ ጾን ወበካር በሐሞሪም በአባዲም ወሽፋኮት በቶኖት ወግማሊም። ከዚያ በኋላ የዓለም ፈጣሪ በዚህ ጣልቃ በመግባት በፈርዖን ላይ ንጋ የሚባል አለ እሱ ጋር እንዳይቀርብ ፈጣሪ ጣልቃ በመግባት ሚስቱን የሰው ሚስት ናትና ያው ለባለቤቱ መመለስ እንዳለበት ያሳውቋል ማለት ነው። በዚህ ጊዜ ለአብርሃም ብዙ ስጦታን ተቀበለ ማለት ነው። ከአብርሃም ጋር ለአብርሃም በይሎ ጾን ወባካር በሐሞሪም እና የስጦታዎቹ አይነት ደግሞ እናያለን ምን አይነት ስጦታቸው እንደሆኑ የተቀበለው አብርሃም።
ይህም ዘፍጥረት ምዕራፍ 12 ቁጥር 16 ላይ ማለት ነው። ወለአብርሃም ሄቲ ባቡራ በሰራ ምክንያት መልካም ሆነለት በሂሎ ጾን። ከዚያ በኋላ ጾን ማለት በጎች ማለት ነው። ውባካር ማለት የቁም እንስሳ የሚባሉት ናቸው። ከብት፣ በሬ፣ ጥጃ፣ ላም እነዚህ በሙሉ የቁም ከብት የሚባሉት ናቸው። ከዚያ ደግሞ ሐሞሪም ይህም ማለት አህያዎች ማለት ነው። ከዚያ በኋላ ነው አባዲም ውሽፋኮት እዚያ ማለት ነው። የወንድ አገልጋዮችና የሴት አገልጋዮች በስጦታ እንደተቀበለ ነው አሉ ሽፋኮት። ከዚህ መካከል ደግሞ ይቺ ሀጋር የምትባለው ትገኝበታለት። እንደ ተማር ነው ይቺ ሀጋር የምትባለው የፈርዖን ሴት ልጅ እንደሆነች ይነግረናል ማለት ነው። ወደፊት ስንደርስ እዚያ ላይ እንመራዋለን። ከዚያ በኋላ በአቶኖት ውግማሊም፣ ከዚያ በኋላ ሴቶች አህዮችና ግማሊም ግመሎች እንደሰጠው ይነግረናል ማለት ነው። ከዚህ ላይ የምንመለከተው የቅደም ተከተሉን ነው። ቅደም ተከተል ማለት መጀመሪያ እዚህ ላይ የሚነግረን ጾን በግ ሰጠው። ከዚያ በኋላ ባካር ማለት በሬ፣ ላም፣ ጥጃ የመሳሰሉት ማለት ነው። ከዚያ ቀጥሎ ሐሞሪም ማለት አህያዎች ናቸው። ከዚያ ቀጥሎ ምን ገባ? የሰዎች አባዲም አገልጋዮች እና ሽፋኮት የሴት አገልጋዮች ማለት ነው። ከዚያ ቀጥሎ እንደገና መጨረሻ ላይ ምንድነው? አቶኖት ሴቶች አህዮች። ከዚያ በኋላ ደግሞ ግመሎች። በመሀል ምን ገባ? ሰው። መጀመሪያ ወደፊት በምናየው ያዕቆብ ያደረገው ግን መጀመሪያ እንስሳዎችን መጨረሻ ላይ ሰውን ያስገባ። ከዚህ ላይ ግን መጀመሪያ እንስሳ፣ ከዚያ ቀጥሎ ሰው፣ ከዚያ ቀጥሎ ደግሞ እንስሳ። እንደሚታወቀው በግብፅ ፍልስፍና ሰው፣ እንስሳ ሁሉም እኩል ነው፣ ልዩነት የለውም። ልክ ዛሬ በዓለም ዙሪያ እንደሚያደርጉት ማለት ነው። ለምሳሌ በአሜሪካን ሀገር የነበረው ታሪክ እንደሚነግረን ከዛሬ 67 ዓመት በፊት ማለት ነው፣ በ1960ዎቹ አካባቢ ማለት ነው፣ ነጮች የመጀመሪያ ደረጃ ናቸው። ከዚያ ደግሞ ዝንጀሮ ሁለተኛ ደረጃ ነው። ከዚያ ደግሞ ጥቁር ደግሞ ሶስተኛ ደረጃ የያዘ ነው። በአሜሪካ ታሪክ እንደዚህ ነበረ። ስለዚህ ዝንጀሮ ከፈረንጆች ጋር መቀመጥ ይችላል፣ ጥቁሮች ግን ከነጮች ጋር መቀመጥ አይችሉም ማለት ነው። ምክንያቱም ዝንጀሮና ጥቁር ልዩነት የለውም ብለው ስለሚያምኑ ማለት ነው። በዚህም ነው ባለፈው ጊዜ ኦባማ በተመረጠ ጊዜ ልክ ሰርፕራይዝ እኛ እንደዚህ የነበረውን ነገር አሁን እነዚያን ሁሉ ቀይረናል ብለው ለማሳየት ለዓለም ሁሉ ጥረት ያደረጉት ማለት ነው። ነገር ግን ከዚያ ፍልስፍናቸው ውስጥ ሊወጡ አልቻለም። ምክንያቱም እነሱ ዲሞክራሲን የሚባለው ሁሉም ሰው መብት አለው የሚለውን ለማሳየት ሲሉ ያደረጉት ነው ማለት ነው። ይህም ራሱ የሚያሳየ ምንድን ነው? የግብፅ ፍልስፍናና ዛሬ ያለው አሜሪካ ፍልስፍና ልዩነት የለው ማለት ነው። ሁሉም ሰው እኩል ነው። ምክንያቱም ውሻ ራሱ አንዳንድ ሰዎች በአሜሪካን ሀገር ምናልባት በአሜሪካ የሚኖሩ ሰዎች ያውቁታልኝ፣ ውሻ ውርስ ይወርሳል። ከውሻ ሁሉ የሚጋቡ አሉ። እሱ ብቻ የለም፣ አንዳንድ ሰዎች ደግሞ በጣም የሚያሳዝኑም አሉ። አንዳንድ ሰዎች ውሻ ከመወደዳቸው የተነሳ ብዙ የማይገባ ነገር ሲያደርጉ እናያለን ማለት ነው። አንድ ጊዜ በዚሁ በወር ትምህርት እንደሰማ ነው አንድ ይሁዲ ውሻ ነበረው። ያው እንግዲህ በተለያየ ዓለም በነበርንበት ዓለም ሁሉ እኛ የምን ሰው አካባቢውን ይመስላል የሚባለው ፍልስፍና ምንጊዜም ለሰው ልጆች በሙሉ ይሰራል። ሰው እንደ አካባቢ ነው የሚኖረው፣ እንደ አካባቢ ነው የሚመስለው፣ አለባበሱም፣ አነጋገሩም ሁሉ ማለት ነው። ስለዚህ የእስራኤል ልጆች በዓለም ዙሪያ ተበትነን በነበርንበት ጊዜ ይዘናቸው የመጣ ነው ወይም የኖርናቸው ባህሎች አሉ ማለት ነው። ከእነዚህም ባህሎች አንዱ ውሻ ነው።
ውሻ በአይሁድ ዘንድ ውሻ የተሰጠበት ገንዘብ ራሱ ለቤተ መቅደስ ወይም ለቅዱስ ቦታ ራሱ ገንዘቡ ራሱ አይሆንም። ምክንያቱም ያ ውሻ የተሰጠበት ገንዘብ ወደ እርክስና ስላለው ያ ገንዘብ ራሱ እርክስና ስላለው ማለት ነው። ስለዚህ ያን ገንዘብ ለቤተ መቅደስ ራሱ መስጠት ክልክል ነው። ነገር ግን ይህ ሁሉ ፍልስፍና ተገልብጦ ዛሬም ራሱ በተግባር ስለምናየው ማለት ነው። ይህ ውሻ በተለይ ባደጉት ሀገሮች ትልቅ ደረጃ ያለው ነው። አንዳንድ ሰዎች እንደምንም ሰውኛ ከምፈጠር ውሻውኛ ብንፈጠር ይሻለኝ ነበር ይላሉ። ምክንያቱም የውሻን አኗኗር ከሰው የበለጠ ሆኖ ስላዩት ማለት ነው። ከዚያ አንድ ይሁዲ ውሻው ይታመንበታል። ይህ ውሻው ይታመንበትና ወደ ኦሪቱ መምህር ወይም ሊቅ ወይም ራብ ይሄድና ውሻዬ ታሞብኝና ጸሎት ያርጉልኝ ብሎ ወደ ውሻው ማን ነው ለደራው ሄዳ ማለት ነው። ከዚያ በኋላ ያ ራብም እጅግ በጣም በመገረም ምን ማድረግ አለብኝ ብሎ ያስባል። መጨረሻ እሺ ውሻ ታሞብህ ነው? አዎ ታሞብኝ ነው። እና ምን ፈልግ ነው? አዎ ርፋሽ ለማ ምሕረት እንዲልክለት ጸሎት እንዲያደርጉለት ፈልጌ ነው አለ። ያ ራቡም በቃ ምን ይበለው ምን ማለት ግራ ስለገባው ምን ይበለው፣ ሄድና የውሻውን እናት ስም ዘሊና ይለዋል። እንደሚታወቀው በአይሁድ ሕግና ስርዓት መሰረት አንድ ሰው ሲታመም ቡራኬ የሚባረከው በእናቱ ስም ነው። ይሄ ለብቻው ራሱ ሚስጥር ስላለው አሁን ዛሬ አንመርም። ሁሉም ግን አንድ ሰው እገሌ የገሌ ሲባል የሴቷ የእናቱ ስም ነው የሚጠራ። ስለዚህ ሂድና የውሻውን እናት ስሟን ይዘሊናና በስሟ ያንን ስም ጠርቼ ምሕረት እንዲያደርግለት እጸልይልሃለሁ ብሎ ይልከዋል። በዚያው እንደሄደ እስከዛ ድረስ አልተመለሰ ማለት ነው። ምክንያቱም የውሻውን እናት ማን ያውቀዋልኝ። እና በዚህ አይነት ፍልስፍና ይሄም አንዳንዱ ያሳዝናል፣ አንዳንዱ ደግሞ ያስገርማል ማለት ነው። ምክንያቱም የሰው ልጆች ሰውን በታች ለሰው የተፈጠሩትን ደግሞ የበላይ አድርገው በሚያሳዩበት ጊዜ ማለት ነው። እንግዲህ በዓለም ዙሪያ ያለው እንግዲህ ፍልስፍና ነው። አንዳንዱ ደግሞ የዚያ መታወቂያ ስለሌለው የዚህ ሀገር መታወቂያ ስላለው ያ ሰው እንደ ሰው አይቆጠርም፣ እንደ ዶሮም አይቆጠርም። ራሱ በቃ ከዚያም የባሰ ነው። የሁሉ ፍልስፍና ምንድን ነው? በፈጣሪ አምሳል የተፈጠረው ሰው ቀርቶ የዱር እንስሳዎች ወይም ሌሎቹ ከሰው ለሰው የተፈጠሩት በሙሉ በልጠው ይታያሉ ማለት ነው። ይህ የሚያሳየው ማለት ነው የሰው ልጆች ምን ያህል ወደ ታች እየወረድን እንደመጣን የሚያሳይ ነው ማለት ነው። ለዚህም ነው እንግዲህ የግብፅ ፍልስፍናም የሚያሳየን እዚህ ነው። የግብፅ ፍልስፍና ምንድን ነው? መጀመሪያ እንስሳትን፣ ከዚያ ሰውን አስገባ፣ ከዚያ ደግሞ ጨረስ እንስሳ። ስለዚህ ሰውም ሆነ እንስሳ ልዩነት የለውም የሚል ፍልስፍና ያለ ማለት ነው። እዚህ ነው ውሻዎች የተለያዩ ላሁን ስለ ራሱ በህንድ ማገር ራሱ በግብፅም እንደዚያ ነበር። በግብፅ ምድር የእስራኤል ልጆች ራሱ ያው በነበሩበት ጊዜ እንስሳዎች አይታረዱም ይመለኩ ነበር። በዚህ ምክንያት ነው ያለን ፈጣሪ እነዚያ በሙሉ በዚያ ቀን እነዚያ እንስሳት እነሱ ግብጾች የሚያመልካቸው በጎች በሙሉ መታረድ አለባቸው። መታረድ ብቻ ሳይሆን ስጋቸው መጠበስ አለበት። ያው ስጋ ሲጠበስ በጣም ይሸታል። ስለዚህ ያ በሁሉ በግብፅ ምድር በሙሉ እንዲሸት የበጉ ሲያምልኩ የነበረው አምላክ ከፊታቸው ላይ ታርዶ ሲጠበስ ማየት አለባቸው በማለት የዓለም ፈጣሪ ይህንን ታምር እንዳደረገ ይነግረን ማለት ነው። ስለዚህ ከዚያ በኋላ አብርሃም በይናጋ አዶና ኤት ፓሮ ንጋይም ግዶሊም ቤት ቤቶ አል ድባር ሳራይ እሸት አብርሃም ስለዚህ መጀመሪያ ያለም ማን ነው ፈርዖን ሲወስዳት ሳራን ሲወስዳት ወንድሟ ስለሆነ ስጦታ ተቀብለ ማለት ያው ቀደም እንዳለ ማለት ነው።
ከዚያ በኋላ ያን ንጋይም ያለን ፈጣሪ በፈርዖን ላይ ከባድ ንጋይ የሚባል ስላመጣበት በምክንያት ገና ሳይደርስበት ማለት ነው። ከዚያ በኋላ አብርሃምን ጧት ይጠራውና በይክራ ፓሮ ለአብርሃም በዮመር ማዞታ ሲታሊ ለምንድን ያራገል አልከኛው ለማሎ ይጋርታሊ ኪ እሽትካሂ ለምን ደው ሚስትነ እች ሚስትህ መሆኗን ያልነገርከ ለምንድን ይላል። አብርሃም መልስ አልሰጠም። ለምን ያውቀዋላ ምን እንደፈለገ። በሚስቱ ምክንያት ሚስቴ ናት ካለ እንደሚገሉ ስለሚያውቅ መልስ አልመለሰለትም። ስለዚህ ጸጥ አለ ማለት ነው። ላማ ማርታ ሆቲሂ ባይካ ሆታሊ ለኢሻ ባታ ህነሽትካ ካህ በለህ በል እና አሁን ይሄ ሚስትህ ይች ናት ይችውልህ ሂድና ውሰድና ሂድ ተመለስ ወደ መጣህበት ይነዋል። ከዚያ በላ ባይጻ ባላ ፓርኦ አናሽም ባይሻልሁ ኦቶ ቤትሽቶ ቤት ኮላ ሸርሎ ይልናል። ከዚያ በኋላ አብርሃም ማነው ፈርዖን በሙሉ ያለውን በሙሉ ሀብቱን ንብረቱን ይዞ የሰጠው ማታን ይዞ ወደ ከናን ምድር እንደተመለሰ ይነግረና ማለት ነው። ከዚያ በኋላ ዘፍጥረት ምዕራፍ 13 ላይ ይጀምራል። ባያል አብርሃም ሚምጽራይም ሁ በሽቶ በኮላሸር ሎ ቬሎት ኢሞ ሃኔግባ ይለናል። ስለዚህ ሎጥም አብሮት ነበረ ይልና በግብፅ ምድር። ከዚህ ላይም ሌላ ሚስጥር የሚነግረና ወደፊት አለ። ለምንድ ነው ሎጥ መሲሁ ከሱ ዘንድ ይመጣ ዘንድ ፈጣሪ መረጠው የሚል ጥያቄ መኖር አይቀልም። ከዚህ ላይ አብርሃም ማነው ሎጥ አብርሃም ሳራን እህቴ ናት ሲል ሎጥም አብሮ ነበር። እንደሚታወቀው አብርሃም ማን ነው ሳራ ወንድሟ ሎጥ ወንድሟ ነው ሁላችን እንደምናውቀው ማለት ነው። ስለዚህ ሎጥም ራሱ ስጦታ ተቀብሏል። ምክንያቱም ወንድም እህቴ ናት በማለት ምክንያት ማለት ነው። ስለዚህ አንድ ብቻ ሳይሆን አብርሃም እህት ሆኖ ተቀብሏል ወንድሙ ነው ማለት ነው። ሎጥም ያው ወንድሟ ስለሆነ ተቀብሏል ማለት ነው። ብስጦታ ከግብፆች ተቀብለው እንደተመለሱ ይነግረን ማለት ነው። ከዚህ ላይ ይህ ሎጥ ይህች እህቴ ናት ባለ ጊዜ ምንም ነገር አልተናገርም ማለት ነው። ጸጥ ነው ያለ። ምክንያቱም እንዴ እህት ያልሆነችው ለምን እህቴ ናት ያልክ ማለት ይችል ነበር። እንደዚያ ቢል ምን ያደርጋል ሎጥ ማነው ግብፆቹ አብርሃምን ይገሉታል። ስለዚህ የአብርሃምን ንብረት በሙሉ የሚወርሰው ማን ነው? ሎጥ መካ ወንድሙ ልጅ ስለሆነ ማለት ነው። ስለዚህ ሎጥ በህይወት ይኖር ነበር። ነገር ግን ሎጥ ይህን ስላላደረገ ዝም አለ። መጨረሻ ላይ በዚህ ምክንያት መሲሁ ከእሱ ዘር እንዲወለድ እንዳደረገ ይነግረ ማለት ነው። ስለዚህ አንዳንድ ጊዜ ዝም ማለት በተለያዩ ነገሮች ሚስጥር ባለማውጣት ዝም ማለት መታቀብ ወደፊት ትልቅ በረከት ያስገኛ ማለት ነው። የሰውን ሚስጥር አለመግለጥ፣ የሰውን ሚስጥር መደበቅ ያ ሰው ጉዳት እንዳይደርስበት በማሰብ ዝምታን መምረጥ ትልቅ ስጦታ በፈጣሪ ዘንድ ያስጠል ማለት ነው። ስለዚህ በዚህ ምክንያት አብርሃም ዝም ጸጥ ስላለ መሲሁ ከእሱ ዘንድ እንዲወለድ ሊሆን ችሎ አይነናል። ከዚያ በላ በአብርሃም ካቤድ ምኦድ ቢምኮ ብምክኔ በኬሴ ወዝሃብ በየለ ለማሳ መነገ በአድ ቤትኤል አድ ሃማኮም አሸር አያሻም ኦሃሎ ብትሂላ ቤን ቤትኤል ወቤን ሃአይ ይለናል። ከዚያ በላ አብርሃም ተመልሶ ቀድሞ ከነበረበት ቦታ እንዳረፈና በዚያ ምሎ እንደጀምረ ይነግረናል። ከዚያ ምኮም መስቢያ አሽር አሳ ሻም በረሾና በክራ ሻም አብርሃም በሸም አዱና። ከዚያ በላ መልሶ እንደተመልሶ ያው የስራውን በፈጣሪ ስም መጥራቱን ቀጠለ ይለናል። በጋም ለሎት አወሌክ ኤት አብርሃም ሀያ ጾን ባካር በኋሊም ብሎን አሳ እታም ሀአሬጽ ላሸቤት ያህዳብ
ኪያያር ኹሻም ራብ ብሎ ያኽሉ ለሸበት ያክዳብ ለናል። ስለዚህ ሎጥም አብሮ ከአብርሃም ጋር ሲመለስ ብስጦታ ዘው ተቀብሎ ስለነበረ በሁለቱ መካከል አገሪቱ ራሱ እንደኛ ከናን ህዝቦች አሉ፣ ህዝቦች ደግሞ እነሱ ሁለቱ ወንድማማች አሉ እና በጣም ብዙ ሀብትና ንብረት ነበራቸው። ስለዚህ በሁለቱ መካከል በተለይ በረኞቻቸው መካከል ግጭት ተፈጠረ ማለት ነው። ስለዚህ ይህንን እንዴት መፍታት እንደቻሉም ወደፊት የምንማረው ማለት ነው። ብዙ ሀብትና ንብረት ያው እንደምናውቀው ሳራ ሎጥ ወንድሟ ስለሆነ እሱም በዚያ ከግብጾች ብዙ ስጦታ ተቀብሏል እና በዚያም ሀብታም እንደሆነ ይነግረናል ማለት ነው። እስራኤል አገር ሲመጡ ቦታ ሁሉ ጠበባቸው ይላል ከሀብታቸው ንብረታቸው ብዛት። ስለዚህ በሁለቱ መካከል ግጭት ሊፈጠር ሆነ። ስለዚህ ያን ግጭት እንዴት አድርገው እንደፈቱትና በዚህ አይነት መንገድ በአይሁድ ህግና ስርዓት መሰረት ሁለት ሰዎች ግጭት የተለያየ ያለ መግባባት ቢኖር እንዴት መፍታት እንዳለበት የሚያስተምረን ክፍል ነው። ይህንን በሚቀጥለው ትምህርታችን እንማራለን ማለት ነው። ይህ ማለት ዘፍጥረት ምዕራፍ 13 ቁጥር 7 ላይ ጀምረን ወደፊት እንማራለን ማለት ነው። ለዛሬው ግን ባጭሩ የዛሬው የወርት ትምህርት ክፍል ይህንን ይመስላል። በሚቀጥለው በተለያዩ የወርት ትምህርቶች እስከምንገናኝ ለጊዜው በደህና ቆዩ። ብሩክ አዶናይ ለዓለም አሜን ወአሜን።